ቻናል አችልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን። ሉ ሲቪል ሰርቪስ ቢሮ ለቢቢሲ አሳውቋል። ይህንን በተመለከተ የክልሉ የሲቪል ሰርቪስ ቢሮ ኃላፊ ወይዘሮ ሰብለ ካህሳይ ሰራተኞቹ አሁን ያሉበትን ወቅታዊ ሁኔታ በተመለከተ ተጠይቀው ይህንን ብለዋል። ሲቪል ሰርቫንት ናይ ትግራይ በመላው ትግራይ 130 ሺህ የሚሆን የመንግስት ሰራተኛ ነው ያለው። በፌደራል ተቋማት ያሉት ሰራተኞች ከ120 ሺህ በላይ ናቸው። አገልግሎት የጨረሱ 100 ሺህ በላይ ጡረተኞችም አሉን። ሲቪል ሰርቫንቱም ሆነ አጠቃላይ ማህበረሰቡ በ ጦርነቱ ወቅት ለአስቸጋሪ ኢኮኖሚያዊ ማህበራዊና ፖለቲካዊ ቀውስ ተጋልጧል። የሲቪል ሰርቫንት ሁኔታ የተለየ የሚሆነው መተዳደሪያውና ህይወቱን የሚመራው በደሞዝ ብቻ መሆኑ ነው። ቤተሰቡን የሚያስተዳድረውም በዚሁ ነው። ኑሮውም ህይወቱም ደሞዙ ነው። ከዚህ አንጻር ስታየው የመንግስት ሰራተኛው ከባድ የኑሮ ችግር ውስጥ ነው የገባው። አንዳንድ ሲቪል ሰርቫንቶች ከተዳራቸው ወደ ቤተሰቦቻቸው ለመመለስ ተገደዋል። ሁለት ልጅ ያላቸው ባልና ሚስት፣ ባል አንድ ልጅ፣ ሚስት ደግሞ ሌላኛውን በመያዝ ድሮ ወደ ተለያዩአቸው ወላጆቻቸው እስከመመለስ ደርሰዋል። ሌሎች ደግሞ በተለያየ ከተማ ተፈናቅለው በችግር እየኖሩ ነው። ሰራተኛው ወደ ስራው እንዲመለስ ለማገዝ የተደረጉ ጥረቶች ካሉ በሚል የተጠየቁት የቢሮ ኃላፊ ወይዘሮ ሰብለ ካህሳይ ቢሮአቸው እያደረገው ያለውን እንዲህ አብራርተዋል። በቂ ነው ወይ? ሁሉም ደርሶታል አልደረሰውም የሚለው ራሱን የቻለ መነጋገሪያ ጉዳይ ቢሆንም፣ ነገር ግን ሲቪል ሰርቫንቶች የማህበረሰብ አካል ሆነው የገጠማቸው ችግር እየታየ እርዳታ እንዲደርሳቸው ጥረቶች እየተደረጉ ነው። ይህ አንድ ነገር ነው። በሙሉ እምነት ወደ ስራ ለመመለስ የሚደረግ ጥረት በሂደት ላይ ያለ ቢሆንም መረጋጋት ግን አለ። በአንዳንድ ቦታዎች አገልግሎቶች ለመስጠት ምን አይነት ጉዳት ነው የደረሰው? ሲቪል ሰርቫንቶቹ የት ነው ያሉት? ወደ ስራ ስንመልሳቸው ጥያቄዎቻቸው ምን ይሆናሉ የሚሉትን ለመመለስ እየሰራን ነው ያለ ነው። በመጨረሻም ለሁለት አመት ያልተከፈለ ደሞዝን በተመለከተ አሁን መልሶ ለመክፈል ምን ያህል ተስፋ አለ ተብሎ የተጠየቁት የትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ ይህንን ብለዋል። ደሞዝን በተመለከተ ከየት እንደሚመጣ የሚታወቅ ጉዳይ ነው። ከአመታዊ በጀት ጋር የሚያያዝ ነው። ፍላጎታችንና ጥረትም እያደረግንበት ያለነው ጉዳይ ሰራተኛው ኑሮውን በብድርና በተለያየ መንገድ ስላሳለፈ ብድሩን እንዲመልስ፣ እስካሁን ያልተከፈለው ሙሉ ደሞዝ እንዲከፈለው ነው። መቼ፣ እንዴትና ስንት የሚለው ግን በቴክኒካል አሰራርና አቅም ላይ የሚመሰረት ነው የሚሆነው። እኛ እንደ ቢሮ ለክልሉ መንግስት ነው ጥያቄ እያቀረብን ያለ ነው። ክልሉም ከፌደራል መንግስት ጋር በሚያደርገው ውይይት እነዚህን እንደሚያቀርብና እንደሚነጋገርበት ነው የምናውቀው። ውይይት አስከም ዝግበረሉ እኛ እንፈልግ። ከሰሞኑ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክስተት ጋር በተያያዘ የእምነቱ ተከታዮች መታሰራቸውንና አብዛኞቹም ወደ አዋሽ ሰባት የጦር ካምፕ መወሰዳቸውን የቤተክርስቲያኗ ጠበቆች ለቢቢሲ ገለጹ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠቅላይ ቤተ ክህነት የህግ ባለሙያዎች አብይ ኮሚቴ ሰብሳቢ አቶ አያሌው ቢታኔ እስካሁን ባላቸው መረጃ ከ200 በላይ ምእመናን መታሰራቸውን ተናግረዋል። ጥበበ ስላሴ ጥጋቡ ከአቶ አያሌው ጋር ቆይታ አድርጋለች። መንግስት የቤተክርስቲያን ጥያቄ 100% ተቀብሏል ብለው አባቶቻችን በመንፈሳዊ ልቦናቸው ከተቀበሉ በኋላ ግን እስሩ ተፋፍሞ እንደቀጠለ ማስረጃዎች ያሳያሉ። ውክቢያ የተፈጸመባቸው ካሉ ልጆቿ ህዝበ ክርስቲያኑ መካከል እንደዚህ አይነት ድርጊቶች እንዲቆሙም ስምምነት ላይ ተደርሷል ከተባለ በኋላ ግን እሱም ሆነ ውክቢያው እንደጨመረ ነው ሁኔታዎች እያሳዩን ያሉት የሚያስረዱት ማለት ነው። ከዚያም በተጨማሪ ከእስርና ውክቢያን በተጨማሪ ቤተክርስቲያን በህጋዊ መልኩ በስሟ ተመዝግቦ ያለውን የጦር መሳሪያ ቅርሶቿን፣ አጥቢያዋን፣ እንደ ተቋም የምጠበቅባቸውን መሳሪያዎችን ሁሉ እንድታስረክብ የተደረገበት እና የተሰራ ያለበትም ሁኔታ ያለው ማለት ነው። ክስስ የተመሰረተባቸው ሰዎች አሉ ወይ? አሁን ላይ ክስ የተጠርጣሪነት እና የጊዜ ቀጠሮ ጥያቄ የቀረበባቸው ወንድም እህቶቻችን አሉ። ከነዚህ ውስጥ አሁን ለምሳሌ ትላንትና ችሎት የቀረቡት በነ መምህር ምህረት አብ አሰፋ መዝገብ ላይ 5 ሰዎች፣ በነ ወይዘሪት ፌቨን መዝገብ ላይ ደግሞ 5 ሰዎች ህገ መንግስቱን በኃይል ለመናድ፣ ህዝብና መንግስትን ለማጣላት፣
بمبلو سراجي سنروني بميل يه پوليتكا يغلاتشوني پوليتكا في اللاغوت لما ساكات أسرو بمعبن الميدات شولاي إينا دبنيا يهونا جبزن بيت مسرطو من قسطن بعدنا إغن مستاي سراطون بحاي لمن بميلو ربي اللش مطلوش يشبر ونجل كس كاربو باتشو بتتار تغيبنا في جزيكا دهو يتايقو باتشوان للوچو جن بتلايو بوطالاي بتلايو بعد سنوانا بعد سنوانا وداشو عميدا ودا بولي ودا سنوت ودا لغت عفو نامسل بوطاوشناي ودا عالم جنا سبنتا لا بغفنا مأمنان يتحصرونا يتغازونا ቤተክርስቲያን ላይ ነው የታፈሱት በምን አጋጣሚ ነው የተወሰዱት ወደ ቤተክርስቲያን እየሄዱ ይያሉ የታሰሩ ካህናት አሉ ለአገልግሎት እየሄዱ ይያሉ የታሰሩ ካህናት አሉ ሌሎቹ ግን ቤት ለቤት በተደረገ አስማም የታሰሩት ከበባ ተደርጎባቸው የታሰሩ ወንድማቶቻችን እንዳሉ ነው መረጃው የሚያሳየው ምናልባት አሁን እነዚህ በይፋ ክስ የተመሰረተባቸው ናቸው 12ቱ እንዳሉኝ ሌሎቹ የታፈሱት ወይም ደግሞ ስለነሱስ ቤተሰብ ወይ ጠበቃ ወይም ቤተክርስቲያኗ ጠይቃለች ይሄንን ሊሰራ የሚችል ራስን የቻለ የመረጃ አሰባሳቢ ቤተሰብ አቋቁመናል ያንን በተጠናቀረ መልኩ ባጭር ቪዲዮስ በዚህ 48 ሰዓት ወይም 72 ሰዓት ውስጥ የተጠናቀረው መረጃ መሰረት አድርገን ግልጽ የሆነ ህዝብ እንዲያውቀው ከነሱም ዘዝራቸው አሳልፈን እንሰጥ ይሆናል ነገር ግን ብፁዓን አባቶች ይህንን ጉዳይ ለአንድና ለመጨረሻ ጊዜ ልባት ለመስጠት ጥረት እያደረጉ እንደሆነ መረጃው አለ ምክንያቱም የስምምነት ቃልህን አፍርሰሃል የተነጋገርነው እንዲህ አልነበረም ስለዚህ ልጆችን ስታ ጥፋተኛ ከተባልንም እኛ ነን ልጆቻችን ያዘዝነው ስለዚህ እኛ ነን ልታስረን የሚገባው የሚል አቋም ጭምር አንጸባርቀው ከመንግስት ጋር ሙግት ላይ እንደሆኑ መረጃዎች አሉ በእኛ በኩል ማለት ነው ስለዚህ እነዚህን ጥቅል የሆነውን መረጃ በተመለከተ ባጭር ጊዜ ውስጥ ሙሉ ነገር ሙሉ በሙሉ እጃችን ላይ ሲደርስ የምናሳውቃለን ቅድም የጠቀሱልኝ ነበር ቤተክርስቲያኗ በህጋዊ ያስመዘገበቻቸው የጦር መሳሪያዎችን የተወሰዱባት ነው መቼ ነው ይሄ የተጀመረው ቤተክርስቲያን በዚህ መግለጫ ተሰጣለች ስለ ሰላማዊ ሰልፉም ሆነ ከመንግስት ጋር ስለተደረገው ውይይት የተደረሰችበትን ውጤት ተብሎ 3 ሰዓት ላይ መግለጫ ተሰጣለች ተብሎ በተለያዩ ምክንያቶች መግለጫውን ሲያዘጋጁ እንግዲህ መንፈስ ቅዱስ የሚመራው ሲኖዶስ ነው እና ውሳኔ የሚያስተላልፈው ስለዚህ ከጸሎት በኋላ የሚደረጉ ብዙ ነገሮች የተደረገ ያለ በዚያ ሰዓት ውስጥ ነው ከመግለጫው በፊት ነው በተደራጀ የፖሊስ ኃይል በያጥቢያው የዞሩ መሳሪያችን አሸክሙ የሚል ጥያቄ የመጣባት ማለት ነው እስሩን በተመለከተ የጠየቅናቸው የፌደራል ፖሊስ የህዝብ ግንኙነት ኃላፊ ጄግላን አብዲ ጉዳዩ የሚመለከተው የጸጥታና ደህንነት ግብረ ኃይልን ነው ሲሉ መልስ ከመስጠት ተቆጥበዋል አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ አሜሪካዊቷ ታዳጊ ባጭር የቲክቶክ ቪዲዮ ያባቷን መጽሐፍ አማዞን ላይ ቁጥር 1 ተፈላጊ እንዲሆን አድርጋለች አባታ አቃቤ ህግ ሎሊት ቻርጅስ ህልማቸውን ለማሳካት የጻፉት መጽሐፍ ላለፉት 11 አመታት ገበያቶ ቆይቶ ነበር አሜሪካ በሩሲያ ያሉ ዜጎቿ ሀገሪቱን ባስቸኳይ ለቀው እንዲወጡ አስጠንቅቃለች አሜሪካ ይሄንን ያለችው በዩክሬን ጦርነት ላስገዳጅ ወታደራዊ ምልመላ ሊጋለጡ ይችላሉ በሚል ነው ዜናዎቹ እነዚህ ናቸው ከአማራ ክልል በጎጃም መስመር እንዲሁም በደሴ መስመር ጉዞ የጀመሩ መንገደኞች አዲስ አበባ እንዳይገቡ በኦሮሚያ ክልል የጸጥታ ኃይሎች መከልከላቸውን ለቢቢሲ ተናገሩ። መንገደኞቹ ወደ መዳረሻቸው እንዳይገቡ መከልከል የጀመሩት ከባለፈው ሳምንት ሐሙስ ጀምሮ እንደሆነ ገልጸው ህክምናን ጨምሮ ለተለያዩ ጉዳዮች ወደ አዲስ አበባ ሲጓዙ የነበሩ መንገደኞች መሃል መንገድ ላይ ለእንግልት መዳረጋቸውን ገልጸዋል። በአዲስ አበባ በሚገኝ ክፍለ ከተማ ውስጥ ተቀጥረው እንደሚሰሩ የነገሩንና ስማቸውን ጠቀስ ያልፈለጉ ግለሰብ የታመሙ እናታቸውን ለመጠየቅ ወደ ወረታ ከተማ ከሄዱ በኋላ ወደ ስራ ገበታቸው መመለስ አለመቻላቸውን ተናግረዋል። ከጎንደር አዲስ አበባ ተከትሎ አራተኛ ቀኑ ነው ዛሬ እንግዲህ ለዚህ ይፈቀዳል ተብሏል። እስኪ ሆነውን ንገሩ መቼ ነበር ወደ አዲስ አበባ ለመምጣት ጉዞ ጀምረው የነበረው? አዲስ አበባ ነዋሪ ነኝ እና ማገሬታማ ልቀይቀርኩኝ ከዛ ልመለስ በቀደም በሁለት ከሁለት ጀምሮ እስካሁን ድረስ ተመልሰን እኔ አሁን ከአጀጀን ተመልሼ ወደ ባህር ዳር እጄ ከባህር ዳር ወረታ የሚባል አካባቢ ነው
የት ጋር ነበር የቆመው መኪናው እንዳልፍ የተደረጋችሁት ቦታው የት ነው? አሁን አልፎ ጓጆን ይታገዳል ከጓጆን ያለው ፍልቅልቅ አካባቢ ደርሶ የተመለሳለ ደጀን መመለሳት ላይ ጋር አትሉ ተብሎ የተመለሳለ ለምሳሌ እኔ ደጀን ደርሼ ነው የተመለስኩት። ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።